ሰላም ጋይስ ዌልካም ባክ በዛሬ ቪዲዮ ላይ በፎሬክስ ትሬዲንግ ውስጥ የከረንሲ ፔሮችን ዋጋቸውን ሊጨምሩ ወይም ሊቀንሱ የሚችሉ ትልቅ ፋክተሮችን በደንብ ዲስከስ እናደርጋለን ማለት ነው። ከዚህ በፊት በሰራውላችሁ ቪዲዮ ላይ የፎሬክስ ትሬዲንግ በጣም ቤዚክ የሆኑ ዋና መሰረታዊ የሆኑ ነገሮችን ዲስከስ አድርጌላችሁ ነበር። እሱን ቪዲዮ ካላያችሁ ሊንኩን አስቀምጥላችኋለሁ፣ ገብታችሁ እሱን እዩት። ለዚህ ቻናል ደግሞ አዲስ ከሆናችሁ ስለ ትሬዲንግ ስለ ክሪፕቶ ዲስከስ የምናደርግበት ቻናል ስለሆነ ሰብስክራይብ ካላደረጋችሁ ሰብስክራይብ ማድረግ እንዳትረሱ። ይሄን ቪዲዮ ከተመቻችሁ ደግሞ ላይክ በተን መንካት እንዳትረሱ። በፎሬክስ ትሬዲንግ ውስጥ የአንድ ከረንሲን ጥንካሬ አፌክት ሊያደርጉ የሚችሉ ነገሮች ምን ነገሮች አሉ? በመጀመሪያ የአንድን ነገር ዋጋ አፌክት ሊያደርገው የሚችል ነገር ምንድነው ስንል የሰፕላይ እና የዲማንድ ሳይድ አለመመጣጠን ማለት ነው። ዲማንዱ በጣም በስቶ ሰፕላዩ በጣም የሚያንስ ከሆነ ያ ነገር ዋጋው ይጨምራል። ሰፕላዩ በጣም ጨምሮ ደግሞ ዲማንዱ የሚያንስ ከሆነ ደግሞ ያው ተፈላጊነቱ ይቀንሳል ወይም ያው ዋጋው ይቀንሳል ማለት ነው። በፎሬክስ ትሬዲንግ ውስጥ እነዚህ ነገሮች ኮዝ ሊያደርጉ የሚችሉ ነገሮች ምን ነገሮች አሉ ነው። ሶስት መሰረታዊ የሆኑ ፋክተሮች አሉ። የመጀመሪያውና ትልቁ ሞኔታሪ ፖሊሲ የምንለው ነገር ነው። ሞኔታሪ ፖሊሲ ስንል በዛ ሀገር ከረንሲ ላይ የሚደረጉ የተለያዩ የሞኔታሪ ፖሊሲዎች ወይም ደግሞ ውሳኔዎች ናቸው ማለት ነው። እነዚህን ምን ያካታል? የከረንሲውን ሰፕላይ መጨመርና መቀነስ ማለትም ያው ከረንሲ ሲታተም ምናምን ሲባል ከሰማችሁ እዚህ ውስጥ ይካተታል ማለት ነው። ቤዚክሊ አንድ ሀገር ከረንሲዋን በጣም የምታትም ከሆነ የዛ ሀገር ከረንሲ ዋጋው እየቀነሰ ይመጣል ማለት ነው። የታተመውን ከረንሲ ደግሞ የሚሰበስቡት አይነት ነገር ከሆነ ደግሞ ያው ሰፕላዩን ትንሽ ኮንትራክት እያደረጉት ስለሆነ ተፈላጊነቱ ወር ጥንካሬው በተወሰነ መልኩ ይጨምራል እያለን ነው ማለት ነው። ሁለተኛው የሞኔታሪ ፖሊሲ አይነት የምንለው ኢንትረስት ሬት የምንለው ሐሳብ ነው። አሁን ኢንትረስት ሬት ምን ማለት ነው? እንግዲህ በብድር ላይ የሚከፈል ወለድ እንደማለት ነው። ስለዚህ በአንድ አገር ውስጥ ኢንትረስት ሬት በጣም ከፍ እያለ ሲመጣ ማለትም በደር ኤክስፔንሲቭ እየሆነ ነው የሚመጣው ማለት ነው። ኢንትረስት ሬት ወለዱ ሲጨምር፣ ስለዚህ ሰዎች ያንን ከረንሲ ለመበደር ይከብዳቸዋል ማለት ነው። ይሄ በሚሆንበት ጊዜ ሰዎች ያንን ከረንሲ ወደ ገበያው እያመጡ ስፔንድ አያደርጉትም ወይም አያጠፉትም ማለት ነው። ስለዚህ ሰፕላዩን ኮንትራክት ያደርገዋል። ይሄ ደግሞ የሀገሪቷን ከረንሲ ጥንካሬ ይጨምራል ማለት ነው። ያው ዋጋው ደግሞ ይጨምራል ማለት ነው። የዚህ ተቃራኒ ነገር ሲሆን ደግሞ ኢንትረስት ሬት መውረድ ሲጀምር ማለትም ሰዎች ለብድር የሚከፍሉበት ኢንትረስት ወይም ወለድ መውረድ ሲጀምር ደግሞ ለመበደር ይበረታታሉ ማለት ነው። በጣም ብዙ ሰዎች ብዙ ገንዘብ ሲበደሩ እንግዲህ በጣም ብዙ ገንዘብ ወደ ገበያው ይገባል ማለት ነው። ያንን ገንዘብ ያው ስፔንድ ያደርጉታል። ስለዚህ የዛች ገንዘብ ቫልዩ እየቀነሰች ትመጣለች ማለት ነው። ያው የሀገሪቷ ከረንሲ ወረደ እንላለን። እናም ደግሞ ዋጋውም ደግሞ ይቀንሳል ማለት ነው። አሁን እነዚህን ትልቅ ውሳኔዎች የሚያካሂዱት እነማን ናቸው ስንል ሴንትራል ባንኮች ናቸው ማለት ነው። እያንዳንዱ ሀገራት የራሱ የሆነ ሴንትራል ባንክ አለው። ነገር ግን በዓለም ከረንሲዎች ላይ ትልቅ ዲሲሽኖችን የሚያካሂዱና ዲሲሽናቸው ደግሞ ገበያውን ሙቭ የሚያደርጉ አራት ሴንትራል ባንኮች አሉ ማለት ነው። ከነዛ ውስጥ መካከል የመጀመሪያው የአሜሪካ ሴንትራል ባንክ ነው ወይም ፌደራል ሪዘርቭ እንለዋለን ማለት ነው። ሁለተኛው ኢሲቢ ወይም ደግሞ ዩሮፒያን ሴንትራል ባንክ የምንለው ነው። ሶስተኛው ባንክ ኦፍ ኢንግላንድ የምንለው ነው። አራተኛው ደግሞ ጃፓን ሴንትራል ባንክ የምንለው ነው። ወደ ኤዥያ ስንመጣ ደግሞ ማለት ነው። አሁን እነዚህ ሴንትራል ባንኮች የሚያወጡትን ፖሊሲዎች ክሎዝሊ መከታተል የሚያስፈልገው ለምንድን ነው? ሰፕላዩን ኮንትራክት ለማድረግ ኦር ደግሞ ኢንትረስት ሬት ከፍ ለማድረግ ኦር ዝቅ ለማድረግ ውሳኔያቸው የከረንሲ ፔሮቹን ዋጋቸውን አፌክት ስለሚያደርግ ነው ማለት ነው። ይሄ በጣም ኢምፖርታንት ፋክተር ነው። ሁለተኛው ፋክተር ደግሞ የኢኮኖሚክ አክቲቪቲ ነው። አሁን ይሄ የሀገሪቷ ኢኮኖሚክ አክቲቪቲ ሊሆን ይችላል ኦር ደግሞ ኢን ጀነራል የግሎባል ኢኮኖሚክ አክቲቪቲ ሊሆን ይችላል። አሁን እዚህ ውስጥ በጣም ብዙ ነገሮች አሉ። ለምሳሌ ኢምፕሎይመንት ዳታ የመሳሰሉ ነገሮች እና ደግሞ ሀገሪቷ ጂዲፒው እንዴት ነው፣ ኢምፖርት ኤክስፖርት ዴፊሲት የምንላቸው እነዚህ ሁሉ የሀገርን ከረንሲ አፌክት ያደርጋሉ ማለት ነው። ራሱን የቻለ በጣም ሰፊና ዲፕ የሆነ አናሊሲስ የሚያስፈልገው ሰብጀክት ነው ማለት ነው። ሶስተኛው ፋክተር ደግሞ ጂኦፖለቲክስ የምንለው ነገር ነው። ይሄ ማለት ምንድነው? እንግዲህ አሁን ላይ ባለንበት እንግዲህ ኢንተርኮኔክትድ በሆነ ዓለም ላይ የተለያዩ የሀገራቶች እንግዲህ ውሳኔዎች፣ ፖለቲካል የሆኑ የተለያዩ ፋክተሮች፣ ጦርነቶች የመሳሰሉ ነገሮች የሀገራትን ከረንሲ በጣም አፌክት ያደርጋል ማለት ነው። ለምሳሌ ያክል እንኳን ራሻ ዩክሬን ላይ ጦርነቱን ስትጀምር በጣም ብዙ ማዕቀብ ተጥሎባት ነበር ራሻ ላይ ከዌስተርኑ ማለት ነው። በዛ ጊዜ እንግዲህ የሩብል ወይም ደግሞ የራሻን ከረንሲ በጣም ዋጋው ወርዶ ነበር መጀመሪያ ላይ ማለት ነው። እንግዲህ ይሄን ተከትሎ ደግሞ ራሻ ደግሞ ያለኝን ነዳጅ እንግዲህ ወይ ወርቅ ወይም ደግሞ በሩብል ካልገዛችሁኝ አልሸጥም ስትል
ዋጋው ድጋሚ በጣም ጥንካሬውን ጨመረው ማለት ነው። ስለዚህ በሀገራቶች መካከል የሚካሄዱ የተለያዩ ፖለቲካል ፋክተሮች፣ ጦርነቶች፣ አለመስማማቶች፣ ማዕቀቦች እነዚህና ለጠቅላላ የሀገራትን ከረንሲ በጣም አፌክት የሚያደርግ ፋክተር ነው ማለት ነው። ሶ እነዚህ ነገሮች አጥንተን ስንሰራ እንግዲህ አንደኛው የአናሊሲስ አይነት አለ ፋንዳሜንታል አናሊሲስ የምንለው ነገር። ሶ እነዚህን ፋክተሮች በደንብ በዲቴል አይተን እኛ ራሳችን ሙሉ ለሙሉ አናሊሲስ ላንሰራ እንችላለን። ነገር ግን ዜናዎችን ፎሎ አድርገን ወር አናሊሲስ የሚሰሩ ሰዎችን ፎሎ አድርገን እነዚህን ነገሮች አንደርስታንድ ስናደርግ ዋጋው ለምን ሙቭ እንደሚያደርግ እንግዲህ መሰረታዊ የሆነ ኖሌጅ ይኖረናል ማለት ነው። ሶ አሁን ለምንድነው እዚህ ሁሉ ሀስል ውስጥ መግባት ያስፈለገን ስንል እንግዲህ ፎሬክስ ትሬዲንግ ላይ አወቃችሁትም አላወቃችሁትም ሁላችሁም ፎሬክስ ትሬድ እያደረጋችሁ ነው። as long as የሀገር ከረንሲ እስከያዛችሁ ድረስ እንግዲህ ትሬደር ናችሁ ማለት ነው። የዛ ሀገር ከረንሲ ዋጋው ቀንሶ ኢንፍሌት አድርጎ ልትከስሩ ትችላላችሁ፣ ኦር ደግሞ ገንዘባችሁን ቀይራችሁ በሌላ ነገር ትርፋማ ልትሆኑ ትችላላችሁ። ስለዚህ አወቃችሁት አላወቃችሁት ዞሮ ዞሮ ትሬድ እያደረጋችሁ ነው። ስለዚህ ካረጋችሁ አይቀር ግን አንደርስታንድ አድርጋችሁት እናንተን በሚጠብቃችሁ መንገድ ኦር ደግሞ አትራፊን በሚያደርጋችሁ መንገድ ማድረግ እንግዲህ የእናንተ ኃላፊነት ነው የሚሆነው ማለት ነው። ስለዚህ ለዛም ነው እነዚህን ፋይናንሻል ማርኬት ፎሬክስ ትሬዲንግ የምንለውን ነገር ኤክስትራ ትርፍም ለመስራትም ሳይሆን ከሚመጡ የተለያዩ የኢንፍሌሽን የመሳሰሉ ኪሳራዎችን ደግሞ ራሳችንንም ለመጠበቅ ደግሞ ስለሚያገለግለን ነው ማለት ነው። ሶ አሁን እንግዲህ ይህን ሁሉ አወቃችሁ ዜን እንዴት ነው ትሬድ ማደርገው ስትሉ ያው ብሮከር ያስፈልጋችኋል። የብሮከር አካውንት ከሌላችሁ እንዴት ብሮከር አካውንት እንደምትከፍቱ እዚህ ቪዲዮ ላይ በዲቴል አለ። ስቴፕ ባይ ስቴፕ ጋይድ ያደርጋችኋል ማለት ነው። በሚቀጥለው ቪዲዮ ደግሞ እንዴት ብሮከሮችን እንመርጣለን፣ ምንድነው ሪኳየርመንቱ የመሳሰሉ ነገሮችን የሚሉትን ነገሮች ሼር አደርጋችኋለሁ ማለት ነው። ሶ ይሄ ቪዲዮ ካስተማራችሁ ከተመቻችሁ ላይክ ማድረግ እንዳረሱ፣ ጥያቄ ካላችሁ እንደተለመደው ኮሜንት ሴክሽኑ ላይ ማስቀመጥ ይቻላል። በሚቀጥለው በሌላ ቪዲዮ እስካገኛችሁ ድረስ ሰላም ሁኑ።